ሰላም ጤና ይስጥልን የተከበራችሁ ነው የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን በዛሬው ዝግጅታችን የታላቁ ህዳሴ ግድብን በተመለከተ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የተናገሩት ንግግር በተመለከተ ከአፋር ክልል አንድ በጉዳዩ ላይ ራሴን ሐሳብና አስተያየት መሰንዘር ፈልጋለሁ ካሉ የአፋር ክልል የምክር ቤት አባል ጋር ቆይታም እናደርግ ይሆናል እሳቸው ደግሞ በአጠቃላይ የታላቁ ህዳሴ ግድብን በተመለከተ እኒህ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በጣልቃ ገብነትና ኢፍትሃዊ በሆነ መንገድ እያራመዱት ያለው ሐሳብ እጅግ በጣም እንዳስቆጣቸው ነው እንደ አንድ አፋር እንደ አንድ ኢትዮጵያዊ እንደ አንድ ሀገሩን እንደሚወድ ዜጋ እሳቸው የተናገሩት ንግግር በጣም የወረደና እሳቸውንም ሆነ አሜሪካንም የማይገልጽ አይነት አሰሳሰብ እንደሆነ ገልጸው በአጠቃላይ መግለጽ የሚፈልጉት ነገር እንዳለ ነው የነገሩን በኢትዮጵያ በኩልም መሰጠት ያለበት ምላሽ በተመለከተ ለማመላከት እንደሚፈልጉ ነው የገለጹ ያሉት እንግዲህ እንደነገርኳችሁ በአፋር ክልል የምክር ቤት አባል ናቸው በዞን አንድ ደግሞ አመራር ናቸው በዛው የኢኮኖሚ ዘርፍ ኃላፊ ናቸው አቶ መሀመድ አህመድ ይባላሉ ከኔ ጋር አብረው ቆይታ የሚያደርጉ ይሆናል እንደተከታተሉን በአክብሮት እንጋብዛለን አባይ ዞዱ አብራችሁ ቆያለሁ ጤና ይስጥልን እንደምን ዋል አብራችሁ ይስጥልን በጣም እናመሰግናለን እንግዲህ ያው በጉዳዩ ላይ የምለው ነገር አለኝ እኔም ይመለከተኛል እንደ አንድ ኢትዮጵያዊ እንደ አንድ አፋር ክልል ተወላጅ እንደ አንድ ሀገር ወዳድ ኒ ሰውዬ ፕሬዝዳንት ትራምፕ የተናገሩት ንግግር ተሰምቶኛል የሚል ሐሳብ አንስተው በተነሳሽነት ወደ አማራ ሚዲያ ማዕከል በመደወሎ በጣም እናመሰግናለን በቅድሚያ እኔም አመሰግናለሁ መልካም አቶ መሐመድ አህመድ እንግዲህ እስኪ በአጠቃላይ ከሰሞኑ ትራምፕ የታላቁ ህዳሴ ግድብን በተመለከተ ያስተላለፉትን መልእክት እንዴት ነው ያገኙት ምንድነው ያሉት እስኪ የተሰማውት ነገር ይግለጹ ኦኬ ሰሞኑን የአሜሪካ ፕሬዝዳንት ዶናልድ ትራምፕ የታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ የተናገሩት ንግግር ፍጹም ከኃላፊነት የጎደለና ለዘመኑ የማይመጥንና ከምመሩት ሀገር ጋር የዲሞክራሲ ልምድና ተግባር ጋር አብሮ የማይሄድ እንኳን አሜሪካ የበለጸገች ያደገች ለፍትህነት ለዲሞክራሲ አለሁ የምትል ሀገር ይቅርና ለሌላው ሀገር ለራሱ በዲሞክራሲ ያልሰፈነበት ሀገር ላይ ለምመሩት መሪዎች ከአንድ መሪ የማይጠበቅ ንግግር ነው ብዬ ነው የማስበው። ይህን ደግሞ ፍጹም በኔ ዘንድ እሳቸው የተናገሩት ነገር ነው ከውስጣቸው የወጣ የእሳቸው ስሜት ነው የገለጹት ብዬ አላምንም። ምክንያቱም ዶናልድ ትራምፕ እንደምታወቀው ንግግራቸው በሰው ዘንድም በአንዳንድ ቦታ ተቀባይነት የላቸውም። እሳቸው የተናገሩት ነገር በሙሉ እውነት ይሆናል ወይም ይተገበራል ተግባራዊ ይሆናል ማለት አይደለም። ዶናልድ ትራምፕ በንግግራቸውና በውዝግባቸው ይታወቃሉ። ይህን ንግግር ደግሞ እስከዛሬ የምናገሩት ከባህሪያቸው ጋር የተያዘና የእሳቸው ሀሳብ ነው ብዬ አላምንበትም። ምክንያቱም ያንን አይደለም የሚያንጸባርቀው ሌላ ነገር ነው የሚያንጸባርቀው። እንደ ኢትዮጵያ እንደ አፍሪካ እኛ ብዙ ሀብት አለን ብዙ በተፈጥሮ የተሞላን ህዝብ ነው ተፈጥሮ በጣም ለኛ ለራሱ የሰጣችው መልካም ምድሩ ለራሱ ወደ ሀብት መቀየር ያልቻልን ሰዎች ነን። ያንን የተፈጥሮ ስጦታን እንደ መልካም አጋጣሚ ወስደን በሪሶርስ እና በእድገት መቀየር ያልቻልን ሰዎች ነን። ምክንያቱም እንደ አፍሪካ እንደ ኢትዮጵያ ያለን ህዝብ በጣም ኦፍ ኮርስ በአንደኛው ሴንቸሪ ውስጥ ነው ያለ ነው በአንደኛው ክፍለ ዘመን ትውልድ ነን። ሆኖም ግን የአእምሮ ደህንነት ስቲል ነው አለቀቀንም ብዬ ነው የማስበው። አፍሪካ ላይ ከእንደዚህ አይነት ከሀያላት ሀገር ከሀያል
ከአያላት ሀገር መሪ እንደዚህ አይነት ንግግር ከተሰማ ዛቻ ነው የከፈተብን፣ ጦርነት ነው የከፈተብን ብዬ ነው የማስበው። ምክንያቱም ከንግግር ውስጥ ያስቀመጣቸው ነጥቦች አሉ። የአባይ ግድብ ለግብ የምሰጠው ውሃ ቀንሷል ብሏል። አንደኛ ያ ማለት እንደ አሜሪካው መሪ ሆኖ አይደለም የተናገረው፣ እንደ ግብጽ ፕሬዝዳንት ሆኖ ነው፣ እንደ ግብጽ አምባሳደር ሆኖ ነው፣ እንደ ግብጽ ዜጋ ሆኖ ነው ያንን የተናገረው። ይሄ ለምንድን ነው የተናገሩት ብዬ እንደኔ የማስቀምጠው ነገር ከስር በቃ የተስማሙበት ነገር እንዳለና በል ተብሎ በግብጽ ውስጥ ያለ እሱ እንዲተረፍትና በሱ ዘንድ ደግሞ ተቀባይነት እንዳላቸው ግብጾች ለራሱ ለሱ የሰጡት ኢሹ ብዬ ነው የሚወስደው። ሌላኛው ደግሞ ኢትዮጵያ ገና ግድቡን ሲጀምር ግብጽ ግድቡን መፋንዳት ነበረባት፣ ኢትዮጵያን ማንካት ነበረችባት። ያን የግብጽ በጣም ብዙ ችግር ላይ ነበረች። ያ ነገር እንዳለ ሆኖ ግብጽ ግድቡን ማስጀመር አልነበረበትም ብሎ ነው የተናገሩት። ይህንን ንግግሩን ደግሞ የተናገሩት እንደ ግብጻውያን ሆኖ ነው እንጂ እንደ አሜሪካ መሪ ሆኖ አይደለም። እንደ ሶስተኛው ነጥብ ደግሞ ያነሳው ኢትዮጵያ ስምምነቱን አልቀበልም ብላለች ብሎ ነው ያነሳው። ይህንን ደግሞ ምንድን ነው የሚያሳየው? ግብጽ ወደ ጦርነት እንድትገባና ቁጣ ቀሽቃሽና እንደኔ ከሆነ ደግሞ ተሰምቶኛል እስከ ዛሬ ማቆም ትራምፕ አልሆነብኝም። ምክንያቱም እስከ ዛሬ ትራምፕ አኔ ሳቆም ከራሱ ተነስቶ በራሱ መንገድ የሚራመድ ግድ የሌለው ነገር የሚሰማውን ነገር የሚነገር ሰው እንደሆነ ነበር ማቆም ትራምፕ እኔ በራሱ ጀጅመንት ጀጅ ሳረጎ እና ታስቀምጠ ዛሬ ላይ ግን ልዩ ሰው ሆነብኛል። ምክንያቱም የአንድ ሀገር አይዲያ ይዞ በመምጣቱ ሌላኛውን ሀገር ደግሞ ኢትዮጵያን የሚገፋ አይዲያና ኢትዮጵያን ደግሞ በውጭ ፖሊሲም ሆነ በሌላ ነገር ላይ ከዚህ በፊት የሰረች ስራዎች ነበሩ። ያን ስራም በጣም መሰረቱን አይቶ ነው አሁን በውጭ ዘንድ በፐብሊክ ሪሌሽን ላይ ግብጾች ከዚህ በፊት በፐብሊክ ሪሌሽን ላይ ነበር ያተኩሩ ያን ስራ ነበር በጣም የሰሩት። አሁን ኢትዮጵያኖች ደግሞ ልክ እንደ ግብጾች እውነታውን ሪያሊቲውን ያለው እውነት ደግሞ ለዓለም በፐብሊክ ሪሌሽን ያሳዩበት ሁኔታዎች ነበር የተፈጠሩት። ያን ሲያዩት ደግሞ አቅጣጫውን ቀይሮ ሌላውን ማልካት ይዞ ነው ይህን ነገር የተናገሩትና የእሳቸው ሀሳብ ባለመሆኑ ብቻ በጣም ተሰምቶኛል። ነው አቶ መሀመድ እንግዲህ በእርግጥ እሳቸው አሁን ቀደምም ከዚህ የተለየ አቋም ነበራቸው ማለት እንችላለን። እንዲሁ ይሄንን ነገር በቀጥታ መናገራቸውና በጣም ያልተሰላ እንዲሁ ዝም ብሎ ፍጹም የለየለት አይነት ውግንና ያሳየ ንግግር መሆኑ ከመታወቁ በፊት በዚህ በድርድር ውስጥ አሜሪካ እጇን አስገብታ እነ ዶናልድ ትራምፕ ሲሰሩ የነበረውን አቋም እንዴት ነበር የተመለከቱት እርሶ? በተለያየ ጊዜ እኮ አድሏዊ የሆነ ያው በኢትዮጵያ መንግስትም ሲገለጽ የነበረው እና በሌሎችም ምሁራንም ቢሆን ከራሳቸው ሳይቀር የምክር ቤት አባላት ሁሉ ሲቃወሟቸው የነበሩት ማለት ነው ትራምፕ እና ወህነም አሜሪካ በግብጽ በኢትዮጵያና በሱዳን ጉዳይ በዚህ በታላቁ ህዳሴ ግድብ ጉዳይ መያዝ ያለባቸውን አቋም ሲያመላክቱ ነበር። ምን ማለት ይችላል በዚህ ላይ? ይሰማል አይደል? ይሰማል። ቀደም ሲል አሜሪካ ሆነ ዶናልድ ትራምፕ በኩል ይዞት የነበሩት አቋም በመሃል ላይ ገብተው ሲያደርጉት የነበረውን እንቅስቃሴ እንዴት ነው እርሶ የተመለከቱት? ትራምፕ አዎ ከዚህ በፊት ስለ ድርድሩም ሆነ ስለ አባይ ዙሪያ የነበራቸው አቋም ጊዜውን የጠበቀ አይደለም።
አሁን የተነገረ ያሳዩት አቋም ማለት ፋይናል ስቴጅ ላይ እንዳለና የመጨረሻ ደረጃ ላይ የደረሰውን አቋሙን ነው ያቀየነው። ለምንድን ነው ከዚህ በፊት ኢትዮጵያ ስምምነቱን አልቀበልም ብላለች ብሎ ሁለቱንም ደግሞ የሚያስማማ የሰነድ ሐሳባቸው ደግሞ ዳናል ትራምፕ አቅርቦላቸው ነበር መሰለኝ። ያንን ደግሞ የኢትዮጵያ መንግስት የኢትዮጵያ ህዝብ አንድ አቋም የያዘበት አቋም ነው እንጂ መሪው መንግስት አይደለም ያንን አቋም የያዘው። ምክንያቱም የአፍሪካ ጉዳይ ላይ እኛ አፍሪካኖች እርስ በራሳችን እንፈታለን ብሎ ነው እንጂ ኢትዮጵያ ብቻ አይደለም ያንን አይዲያ ያልተቀበለችው። ንግግሩ መነሻ የሌለው ነገር ነው። በቃ ዝም ብሎ እንደወረደ ነው የተናገረው። ለምን የሰጡት ነገር ለመጫው ነው እንዳትል፣ እዚህ ጋር 2016 ላይ የግብፅ ባንኮች ለትራምፕ እንድመረጥ በቢሊየን የሚቆጠር የገንዘብ ድጋፍ አድርጓል ነው የተባለው። አሁን ወደዛ እንኳን መውሰድ ይከብዳል። ምክንያቱም ዛሬም እንደዛ በተመሳሳይ በብርም ድጋፍ እየፈለገ አይመስለኝም። ብቻ በጣም ዘቻን የከፈተብን በጣም በጣም የሚያናድ ነው። በጣም ከሳቸው የማይጠበቅ ነው። ይህ ነው ማለት አልችልም። በጣም ቃላት የለኝም። ምክንያቱም ለእኛ ኢትዮጵያውያን የህዳሴ ግድባችን የማንነታችን አርማ ነው፣ የአንድነታችን መገለጫ ነው። የቃል ክዳናችን ህዝባዊ ሀውልት የሆነው ላይ እንደዚህ አይነት ከኃላፊነት የጎደለው ከኃላፊነት የጎደለው ነገር ዲሞክራሲና ለእኩልነት ፍትሐዊነት እቆማለሁ ብሎ የተቋቋመው መንግስቱን የሚመራው መሪ እንደዚህ ብሎ መናገሩ በጣም የሚያሳዝንና ልብ የሚሰብረው ነው። መልካም አቶ መሀመድ፣ እንግዲህ በጣም የሚገርም ንግግር ነው ያደረጉት። ይሄ ንግግርም እጅግ በጣም አሳዛኝና ዝም ብሎ ያልተሰላ ደመነብሳው የሚመስል ነገር ብዙ እንግዲህ ይህን ለምን እንደተናገሩት ብዙ ሰዎች ሀሳብ አስተያየት እየሰጡበት ነው ያሉት። እንደ አብነት የኔቫዳ ስቴት ምክር ቤት አባል የሆኑት ክቡር አሌክሳንደር አሰፋ እንዲህ ብለው ተናግረዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በቅርቡ ታላቁን የኢትዮጵያ ህዳሴ ግድብን በተመለከተ ያደረጉት ንግግር መረጃ አልቦም ኃላፊነት የጎደለውና ከፋፋይ ሲሉ የገለጹበት ሂደት ነው ያለ። በእርግጥ እሳቸው ያስቀመጡት ነገር ምንድነው? ግድቡን ግብጽ ታፈነዳዋለች የሚለው ንግግራቸው በጣም እንዳበሳጫቸው ገልጸው በኢትዮጵያና በአሜሪካ ለ117 ዓመት የዘለቀ ጠንካራ ዲፕሎማሲያዊ ግንኙነት አላቸው። የእሳቸው ንግግር ደግሞ ይሄንን ለረጅም ለዘመናት የቆየን ግንኙነት በደህንነት፣ በሰላም፣ በቀጠናዊ መረጋጋት አብሮ የቆየን ትስስር በፍጹም ሊያፈርስ ወይም ዝቅ ሊያደርግ የሚችል አይደለም ብለው አስቀምጠዋል። እርስዎ እንዴት ይመለከቱታል ይሄን ጉዳይ? ትክክል ነው። አሜሪካና ኢትዮጵያ ለዘመናት የቆየ ግንኙነት ነው ያላቸው። ስቲል ናው ዶናልድ ትራምፕ ይህን ነገር ብናገርም ይህ ነገር ይቆማል ብዬ አላስብም። ይቀጥላል ብዬ ነው የማስበው። እዛው አሜሪካ ውስጥ ሪፐብሊካን ውስጥ ለራሱ የእሱ ፓርቲ ውስጥ እያሉ ለራሱ ይህን ሀሳብ የሚያወግዙት ብዙ አካላቶች አሉ። በትዊተር በእጃቸው እያየን ነው። ግን ምንድን ነው የኢትዮጵያ ምላሽ ምን መሆን አለበት ብዬ የማስበው አንድ ነገር፣ ግብጽ የግብጽ መንግስት ኢትዮጵያ ላይ ምንም አይነት እርምጃ ከወሰደና ወደ ጦርነት እንኳን መግባቱን ካሰበ ቀደም ብሎ የእኛ ስራ መሆን ያለበት የኢትዮጵያ መንግስት ምንድን ነው ለዓለም ህዝብ ይህን
ካላፍነት ይጎደለው እኩይ ተግባሩን የተናገረው ዳናልድ ትራምፕን ተጠያቂ ማድረግ አለብን ተጠያቂ ማድረግ አለብን እንዴት ነው ምናረገው የተናገራቸው ነጥቦችን በሚገባ በውጭ ፖሊስም ሆነ በዲፕሎማትም ሆነ በጽሁፋችንም ሆነ በዓለም በግልጽ ማሳወቅ አለብን። ሁለተኛ ደግሞ ወርልድ ባንክን ተጠያቂ መሆን አለብን። ገንዘባቸውን ያቆሙ ችግር የለም። ኢትዮጵያ ማለት በገንዘብ የምትሸጥ የምትለወጥ አገር አይደለችም። እኛ በዲሞክራሲ ለእኩልነት እና ለፍትሃዊነት ነው ባለችን ሪሶርስ መጠቀም ያለብን እንጂ የሪሶርስ ችግር የለብንም። ማቆም አለበት። የተፈጥሮ ሀብት እንደ ኢትዮጵያ የተፈጥሮ ሀብት ያላት ሀገር የለችም። በጣም እድለኞች ነን። ያንን እንደ መልካም አጋጣሚ ወስደን ራሳችን መቀየርና መለወጥ የምንችል ሰዎች መሆናችን ማሳየት አለብን ለዓለም። እኛ በቁርጠኝነት መነሳሳት አለብን። ይህም ደግሞ እኛን ወጣቶችን የኢትዮጵያ ልጆችን የሚያነሳሳ ሀሳብ ነው እንጂ አንገት የሚያስደፋ ተስፋ የሚያስቆርጥ ብዬ አላምንበትም አላስብም። ፍጹም ለእኔ እንደ ዜጋ እንደ ኢትዮጵያዊ እንደ ወጣት ጥሩ ተነሻሽነት ነው የሆነልኝ የዳናልድ ትራምፕ የተናገረው ነገር። ለምን ተደብቆ የቆየውን ነገር ነው ያፈነደው እንጂ እሳቸው እንደተለምደው የተናገሩት ነገር ስላልሆነ ሞቲቬት ነው ያደረገኝ። ተነሻሽነት ነው ብርታት ነው የሆነልኝ ይህ ንግግር እና ራስን ለህዳሴ ግድብ የምንገባኝ መድረግ የምችለውን ነገር በሙሉ ለማድረግ ዝግጁ ነው። ስለዚህ መልካም የሆነ ተነሳሽነት ፈጥሮበታል ማለት ነው። እንደገና ቁጭት፣ እልህ፣ ስሜት ይፈጥራል። በኢትዮጵያውያን ወደ ጋራ ጉዳያቸው እንዲመጡ አንድ እንዲሆኑ የበለጠ የሚያጠናክር እንጂ አደናግጦ እንዲያውም ተስፋ የሚያስቆርጥ ነገር አይደለም ነው። መልካም ይቀጥሉ። ወደ ተነሳሽነት ነው ያስገባም። ለምን ክቡር ጠቅላይ ሚኒስትር የተናገሩት ነገር አለ፣ ውጊያ መፍትሄ አይደለም ብሏል። እውነት ነው። የእሳቸውን ሀሳብ እጋራለሁ። ውጊያ መፍትሄ ሊሆን አይችልም። ግን እንደ ሀገር እንደ ዜጋ ለሀገር መድረግ ያለብን ነገር ነው ማድረግ ያለብን። ሀገራችን እንዴት ነው ማስቀጠል ያለብን ነገር ነው። ለምን ከዛሬ ጀምሮ በምንም አይነት ነገር ተነስ ከተባልኩኝ ዝግጁ ነኝ። ከኔ የሚጠበቅብኝ ነገር ለማድረግ ለሀገር አበረክተዋለሁ። እስከ ዛሬ በውስጣችን የተደበቀውን ስሜት የምናወጣበት መልካም አጋጣሚ ብዬ ነው የማስበው። እና እኛ እድለኞች ነን። በእንደዚህ አይነት ፈተና ሀገራችን ላይ በገጠመችበት ጊዜ አንደኛ የኮሮና ወረርሽኝ አለ፣ የአንበጣ መንጋ አለ፣ የህዳሴ ግድብ ዙሪያም ኮንፍሌክትም አለ። እንደዚህ አይነት ነገር ሀገራችን በእንደዚህ አይነት ወጣ ወረድ ውስጥ የወረረችበት ወቅት ላይ መኖራችን ለራሱ እድለኞች ነን። እኔ ምን አበረከትኩኝ ለዚህ ሀገራችን ለዚህ ሁላ ችግር ትታገለት ምን አድርጌዋለሁ? ምን አካፍያለሁ? ምን አድርጌዋለሁ? የምን ነገር ለመገንዘብ ለማስተዋል እድለኞች ምን ብዬ ነው የማስበው። ማድረግ ያለብን ነገር አሁን ነው ማድረግ ያለብን። የኢትዮጵያ ሉዓላዊነት አሁን ነው ማስከተል ያለብን። የኢትዮጵያን ዲሞክራሲ አሁን ነው ማስከተል ያለብን። የኢትዮጵያን እኩልነት አሁን ነው ማስከተል ያለብን። የኢትዮጵያን ወንድማማቾችነት አሁን ነው ማስከተል ያለብን። ምክንያቱም እኛ የአፋር ተወላጆች ከዚህ በፊት እንደማንኛው ኢትዮጵያዊ
ለሀገራችን እኩል ታሪክ ነው ያለን። ከዚህ በፊት አላህ ይራመውና ስልጣን አምባራ አለምራ የተናገረው ነገር አለ ስለ ባንዲራ ክብር። እንኳንኛ ግብሎቻችን ያቁታል የባንዲራን ክብር ብሎ የተናገሩት ነገር አለ እሳቸው። ያ ለምንድን ነው እንደሌለኛው ዜጋ ለሀገራችን ትልቅ ክብር እንዳለን ነው የሚያሳየው ያ ነገር። አሁንም ምን ለማለት ፈልጌ ነው ደግሞ መጣው ነገር ሁሉ እንደማንኛው ዜጋ እንደማንኛው ኢትዮጵያዊ በቅድሚያ ነው የምንሳለፈው እንጂ ወደ ኋላ የምንቀርበት ምንም አይነት ጉዳይ የለም። መልካም አቶ መሀመድ አህመድ፣ እንግዲህ ያው ጥሩ ሐሳብ ነው ያነሱ ያሉት። በአጠቃላይ እዚህ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ እኒህ ፕሬዝዳንት ዶናልድ ትራምፕ ያነሱት ጉዳይ ብዙዎችን እያነጋገረ ነው ያለው። እንግዲህ ከራሳቸው ውስጥ ያሉ የተለያዩ ምክር ቤት አባላትም ሁሉ ሳይቆሩ ቀደም ሲል እየተቃወሟቸው መሆኑን አንስተናል። ሌላው ጋዲ ያባርከን የተባሉት የእስራኤል ምክትል የደህንነት ሚኒስትርም የእሳቸውን ሐሳብ ከነቀፉት መካከል አንዱ ናቸው። በደብዳቤያቸው ነው ይህንን ተቃውሞ ያቀረቡት። አሜሪካ በኢትዮጵያና በግብጽ ላይ በያዘችው አቋም ጥሩ ስሜት የለኝም ነው ያሉት። የ3500 ዓመታትና ከዛም በላይ የነጻነት ታሪክ ያላት ኢትዮጵያ ዜጎቿን ለመጥቀም በግዛቷ ውስጥ ማንኛውንም ልማት የመስራት መብት እንዳላት ነው የጠቆሙት እሳቸው ማለት ነውና በኢትዮጵያ መንግስት ደረጃም በጠቅላይ ሚኒስትር ጽህፈት ቤትም በተለያዩ ኢትዮጵያ የኦርቶዶክስ ተዋህዶ ቤተክርስቲያንም አሁን በዛሬው ዕለት ያወጣችው ማለም የህዝብ ተወካዮች የፌዴሬሽን ምክር ቤቱም አሁን ዛሬም እና ሌሎችም ተቋማት እያወጡ ነው። የፖለቲካ ፓርቲዎችም አቋማቸውን እየገለጹ ነው ያሉት ከዚህ ጋር በተያያዘ ማለት ነው። እሳቸው የተናገሩት ነገር ምናልባት የሚነሳ ነገር አለ አቶ መሀመድ፣ የኛን የውስጥ መላላት የተመለከቱ እዛም እዚህም ይስተዋሉ አንዳንድ ችግሮችን፣ የጸጥታ የእርስ በርስ ጭፍጨፋ፣ ግድያ፣ በዚህ የታጠቁ አካላት እዛም እዚህም በተለይ የእነሱንም ዓላማ የሚያስፈጽሙ ተልእኮ አንጋቢዎችም ጫፍ የረገጡ ጽንፈኞችም ስላሉ ወንድም ወንድሙን እየገደለ ትልቅ የሚሆን ይመስል በየጊዜው የዘር ማጥፋት ሁሉ የሚፈጽሙ አካላት አሉና በእነሱ አማካይነት ተጠቅመን የራሳቸውን ዓላማና ፍላጎት እናሳካለን ብሎ የማሰብ ሁኔታ ይኖራል። ይሄ ታላቁ የህዳሴ ግድብ እውን እንዳይሆን የመፈለግም ሁኔታ አለ። አሜሪካ ደግሞ እንደተባለው ብዙ ነገሮችን አስልታ በኢትዮጵያ እንዲሁ ተስፋ የመቁረጥ አይነት ነገር ይመስላል። በዚህ በምርጫውም ቢሆን ኢትዮጵያውያንና አጠቃላይ አፍሪካ ላይ ያለው ነገር አመኔታቸው ዜሮ የሆነበት ሂደት እንዳለ፣ ምክንያቱም እሳቸው ብዙን ጊዜ የሚናገሩት ነገር የተሰላ አይመስልም፣ ዘፈቀዳዊ አይነት ነገር ነው እና በዛ የተነሳ እንዲያው ተስፋ የመቁረጥ ይመስላል በዚህኛው የሚሉ አሉ። ተስፋ የመቁረጥ ነገር አለ፣ ስለዚህ ማለት ያለብኝን ነገር ልበል የሚል አይነት ዝም ብሎ እንትን የማለት የተስፋ ቆራጭ ንግግር የሚመስል ነገርም ነው የሚሉ አሉ። እንደገና ደግሞ ያው ለግብፅና ለሌሎች የሚሰጡት እጅ ደግሞ ወይም ከፍ ያለ ቦታ እንደሚሰጡ ያሳያል የሚል ነገር አለ። ምን ማለት ይቻላል በዚህ ላይ? እኔ እንደው ማለት ያለብኝ ነገር ልበል እና ተስፋ እንደ ቆረጥ እጅ አልወስደም። ምክንያቱም በጣም እንደ አፍሪካ ስናየው የእሳቸውን ዛቻ ነው የከፈተብን። የእሳቸው ንግግር እኛ ላይ ጉዳት ያስከትላል፣ ቅድም እንደጠቀስኩት። ምክንያቱም በ21ኛው ክፍለ ዘመን ውስጥ ነው ያለ ነው። በ21ኛው ክፍለ ዘመን ውስጥ የሚኖሩ ሰዎች ደግሞ በሳይንሳዊ አስተሳሰብ እና በቀቀ በንቃተ ህሊና የሚያስብ ትውልድ በቃላት አይገደደልም፣ በቃላት አገር አያፈርስም፣ በቃላት ጥላቻን አይዘራም። እንደ አፍሪካ ስናየው የአመለካከት ለውጥ አለ። ገና ነው አስተሳሰባችን ስላልተሰራበት ምን ያክል ጉዳቱ ሊመጣ ይችላል ነው አስቦበት ነው የተናገሩት እንጂ እንደ እስከዛሬ እንደምናገሩት ማለት ያለብኝ አይነት ልበል
ብሎ ዝም ብሎ በድንገት ብድግ አድርጎ ብድግ ብሎ የተናገሩት ነገር ብዬ ጌጅ አላረግም። እንደዛ ብዬ አልዋሸንም። አስቦባት ታቅዶባት የሌላውን ሀሳብ እኛ ላይ ስላንጸባረቀን ብቻ ለእኛን ይጎዳል ብዬ ነው የማስበው። ለዛ ነው ኩሌት መጣት አለብ ብዬ የማስበው። የተናገሩት እሳቸው ሊሆን ይችላል፣ ሀሳቡ ግን የእሳቸው እንዳልሆነ ነው የሚያሳየው። ምክንያቱም ፋይናል ስቴጅም ነው የተነገረው። በእንደዚህ አይነት ሁኔታ አትኖርም። ግብጽ ግዴታ ፈነዳ ትችላለች ብሎ ነው ጦርነት ይከፈትብን ያወጀብን። ስለዚህ በልዕልና ጉዳይ ላይ የመጣ በሀገር ጉዳይ ላይ እሳቸው ብናገሩ ይህን ያክል የዓለምን ሚዲያ አነጋጋሪ የዓለም ሕዝብ አነጋጋሪ አያደርገው ነበር። የእሳቸውን ንግግር ከስር የሴራ የጂኦ ፖለቲክስ ስራ ነው ብዬ ነው የማስበው የተናገሩት። ስለዚህ አሁንም ቢሆን የኢትዮጵያ መንግስት መሪ መንግስት አሁንም ቢሆን እንደ መግለጫ በምፈልግበት ታይም ላይ ያወጣው የኢትዮጵያ ሃይማኖት አባቶችን የህዝብ ተወካዮች ምክር ቤቱን ሌሎች አባላቱም አሉ መግለጫ ያወጡ። ይህ ነገር ማቆም ብዬ ነው የማስበው። መቀጠል አለበት። መስራት ያለብን ነገር መስራት አለብን። ዲያስፖራም መድረግ ያለበት ነገር አለ። በቅርብ የአሜሪካ ምርጫም ይጠበቃል። ያላ ደግሞ ኢትዮጵያን የማይጎዳ የኢትዮጵያን ህልውና የማይጎዳ ኢትዮጵያን የማይነካ የኢትዮጵያን ሉዓላዊነት ሊያስከትል የሚችል መሪ ነው ማረጥ አለባቸው። በአጠቃላይ እጅ መጠምዘዝ ይፈልጋሉ። ጠምዝዘው በእነሱ መስመር እንዲገቡ ለማድረግ ወይም ኢትዮጵያ የእነሱ ታዛዥም እንድትሆን በቀደም ሲልም በገንዘብም በተለያዩ መንገድ እንጎዳለን፣ የእኛን ተልእኮ ዓላማ እንድትፈጽም እናደርጋለን የሚል ፍላጎት አላቸው። ምንጊዜም ቢሆን የራሳቸውን ሂሳብ አስልተው ነው የሚንቀሳቀሱት። የፖሊሲ ጉዳይ ያው የዲፕሎማሲን ጉዳይ ያውቁታል። ከዚህ አንጻር ማለት ተስፋ የመቁረጥ አይነት ነገር ነው የሚል ነገር ያነሳ ነው። በዛ ልክ መሄድ አልተቻለም። የኢትዮጵያ ህዝብ ነው የታላቁን ህዳሴ ግድብም ትናንትም ዛሬም እያዋጣ ያለው እየደገፈ ያለው። ከዚህ አንጻር እያደረገች ያለው ተጽዕኖ ብዙም ውጤት እያመጣ አለመሆኑና ለእሷ የሚንበረከክ አይነት አካሄድ የሌለ መሆኑን በመረዳት ተስፋ ቆርጣ ወይም ደግሞ እነ ትራምፕ ተስፋ ቆርጠው ነው ወይ እንዲህ አይነት ንግግርን ሊያደርጉ የቻሉት የሚል ስላለ ነው። ቀደም ሲልም እንዲያው የተስፋ ቆራጭነት ይሆን እንግዲህ በኋላ ለእኔም አይመርጡኝም የሚል ስሜቱ እንዳለ ሆኖ እንደገና ደግሞ ኢትዮጵያም በተለያየ መንገድ ጫና ብናደርግባትም ወደ እኛ እጅ አልሰጠችም የሚል አይነት ስሜት እንዲሁ ዛቻና ማስፈራሪያዎችን ስናደርግ ያው ተስፋ ከመቁረጥ የመጣ እንዲሆን በሚል ነው ይህንን ሀሳብ የሚያነሳሁት። በአጠቃላይ እስኪ እንግዲህ ወደ መጨረሻው ሀሳብ እንምጣና ምንድን ነው መደረግ ያለበት? ቀደም ሲል ውስጥ ላይ ያሉ ክፍተቶችን በማየት እጃቸውን አስገብተው ብዙ ነገር ያደርጋሉ። በውጭ ሞክረው ቀደም ሲል እንዲያው ታሪኩንም ራሱ ሲያስታውሱት ጣሊያንም ወራሪዎችም ሲያደርጉ የነበረው ነገር በቀጥታ ወረን እናሸንፋለን የሚል ስሜት ነበራቸው። በኋላ እንደማይችሉ አዩት፣ ተሸነፉ። ከተሸነፉ በኋላ ግን እንደ አማራጭ አድርገው እየወሰዱት ያለው ምንድን ነው? እርስ በርስ ማናከስ፣ በውስጥ ገብተን ያው በተለያየ በጥቅምም በምንም በምንም እያደረጉ እየያዙ በዛው እያናቋርነ እንኖራለን። ያው ያ ማድረግም ለእነሱ እንደ ትልቅ ግብ አድርገው ይቆጥራሉና የእኛ በር መክፈት ለእነሱ እየተመቸናቸው ነውና በቀጣይ እንዲያው መደረግ ያለበትን ነገር ቢያመላክቱ።
በቀጣይ መደረግ አለበት ብዬ ማስበው የኛን ኢትዮጵያ ሀገራችን አሁን ከገባችበት የፖለቲካ አለመስማማት ሌላም የተለያዩ እንደ ወረርሽን አይነት የገባብን የውስጣችን ችግር ትተን ቤት ውስጥ ያለውን ነገር ለቤት ትተን የትም አይሄድብንም እና አሁን ነው በራሳችን መደጋገፍ ያለብን። ተፎካካሪ ፓርቲም ሆነ ወጣቱም ሆነ ሴቶችም ሆነ ህፃናቶችም ሆነ ያለችንም ጉልበት አንድ ነው፣ እንደ አንድ ሀውልት ነው አቆም ያለበት። እንደ አንድ አሁን ነው ለሀገራችን ህልውናችን አሁን ነው መቆም ያለብን። አሁን ነው የኢትዮጵያን ሰላም ማስቀጠል ያለብን። አሁን ነው የኢትዮጵያን ልማት ማስቀጠል ያለብን። ከምን ጊዜም በላይ አሁን ነው የሚያስፈልገው የኛ አንድነት። እኛ አንድ ሆነን እንደ አንድ ጭንቅላት ቆመን ለመመጣብን ነገር ሁሉ ምላሽ መስጠት ያለ አሁን ነው ብዬ ነው የማስበው። የኢትዮጵያ አንድነት ካለ የኛ ጉልበት ካለ የኛ አንድነት ካለ አንዳችንም ኃይል የለም ህዳሴ ግድብን ከመገደብ የሚያስቆመን ብዬ ነው ማስቦኝ። ስለዚህ ያው አንድ ስንሆን እንጠነክራለን። በተለያየንና በተበታተን ቁጥር ደግሞ እንግዲህ የተለያየ አላማና ፍላጎት ያላቸው ጠላቶቻችን እጃቸውን እያስገቡ ብዙ ማበላሸታቸው አይቀርምና ለነሱ መመቸት የለብንም ነው። አብረን አንድነታችን አጠናክረን ወደፊት መሄድ መቻል አለብን ሚላ ረዳድና አስተሳሰብ ነው ያሉት። መልካም። እንግዲህ አቶ መሀመድ አህመድ ከአፋር ክልል የምክር ቤት አባልና በዞን አንድ ደግሞ የኢኮኖሚ ጉዳዮች ኃላፊ በአጠቃላይ በታላቁ ህዳሴ ግድብን በተመለከተ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ተናግረውታል የተባለውን ንግግር በመቃወም ከዛም ቀጥሎ ያው የህዳሴ ግድቡን ጠቀሜታ እንደገና አንድነታችን ማጠናከር ደግሞ ምን አይነት ፋይዳ እንዳለው ሰፋ አድርገው ሀሳብ አስተያየት ስለሰጡን በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን። እኔም አመሰግናለሁ። አሜን። ሰላም ይሁን። ናላችሁ።